በኢትዮጵያ ከአጠቃላይ የሕዝብ ቁጥር 1/3 ወጣት መሆኑን መረጃዎች ያመላክታሉ። የደቡብ ኢትዮጵያ ክልል መንግስት ጤና ቢሮ የእናቶችና ሕፃናት ጤናና ስርዓተ ምግብ አገልግሎት ዳይሬክቶሬት ዳይሬክተር አቶ መሪሁን ገብሬ የአፍላ ወጣቶችና ወጣቶች ጤና አገልግሎት በተመለከተ እየተስተዋሉ ያሉ ስራዎችንና ማነቆዎችን በመለየት እየሰራን እንገኛለን ብለዋል። ወጣቶች ከተለያዩ ጤና አገልግሎቶቹም ሆነ ከማህበራዊ አገልግሎቶች የራቁ ክፍሎች እንደሆኑ ነው የምታወቀው። ከዚህ ጋርም በተያያዘ ትልቁ ችግራቸው ከግንዛቤ ጋር ተያይዞ ስፔሻሊ ከጤና አገልግሎት ግንዛቤ ጋር ተያይዞ ያላቸው የግንዛቤ ሁኔታቸው በጣም ዝቅ ያለ ነው። ከዚህ ጋርም በተያያዘ ለተለያዩ ጤና ችግሮች እየተጋለጡ እንደሆነ ይታወቃል። ከነዚህም ጤና ችግሮች አንደኛው የስነ ተዋልዶ ጤና ችግር ነው። በዚህም ወጣቶቹም የተሟላ የስነ ተዋልዶ መረጃ እንዲኖራቸው መንግስት ስትራቴጂ ቀርጾ እየሰራ ይገኛል። ወጣቶች ወደ ጤና ተቋማት መጥተው የስነ ተዋልዶ ጤና አገልግሎት እንዲያገኙ መንግስት የጤና ተቋማት የአገልግሎት አሰጣጥ ለማሻሻል ከአጋር ድርጅቶች ጋር በመቀናጀት ተግባራዊ የተደረገ መሆኑን አቶ መሪሁን አብራርተዋል። ወጣቶቹ በአግባቡ ጤና ተቋም መጥቶ አገልግሎቱን እንዲያገኙ አንደኛውና ዋነኛው የወጣቶቹን የስነ ተዋልዶ ጤና ግንዛቤን አጠቃላይ የጤና ግንዛቤን መጨመር በጣም አስፈላጊ ሆኖ ተገኝቷል። በገዲዮ ዞን በሶስት ወረዳዎች በጤና ተቋማት ውስጥ ለወጣቶች የሚያገለግሉ ግብዓቶች እንዲሟሉ በማድረግ ወጣቶቹ ለራሳቸው በቂ ግንዛቤ እንዲፈጥሩ በአቻ ለአቻ ተደራሽ እያደረጉ መሆኑን የገለጹት ደግሞ የኮሪያ ኢንተርናሽናል ኮርፖሬሽን ኤጀንሲ አስተባባሪ ሚስ ኪም ናቸው። አክለውም ከስነ ተዋልዶ አገልግሎት ጋር በተገናኘ ለሚዲያ የሚሆኑ መረጃዎች በየክልሉ ባሉ ሚዲያዎች ለህብረተሰቡ ተደራሽ እንዲሆኑ መመቻቸቱን ሚስ ኪም አስረድተዋል። ዶክተር ታደለ ከበደ በጤና ሚኒስቴር የቤተሰብ እቅድ የአፍላ ወጣቶችና ወጣቶች እንዲሁም የስነ ተዋልዶ ጤና ባለሙያ የወጣቶች ቁጥር እንደ ሀገር እየጨመረ መሆኑን ጠቁመው የጤና ሚኒስቴር ከክልሎች ጋር በጉዳዩ ዙሪያ እየተጋገዘ ይሰራል ነው ያሉት። ያ በርካታ ስራዎች ከክልሎች ጋር እየሰራ ነው ያለ ነው። በተለይ የአጋር ድርጅቶችም እንደዚሁ እያገዙን የምንሰራቸው ስራዎች አሉ። ይታወቃል የወጣቶች ቁጥር በሀገራችንም እንደ ክልልም ቁጥሩ እየጨመረ ያለ ከፍተኛ በሚባል ደረጃ ውስጥ እየመጣ ነው ያለው። ለዚህ ወጣቶች ጤናን በመጠበቅ የሚገኙ ብዙ ትሩፋቶች አሉን። በወጣቱ የስነ ተዋልዶ ጤና ዙሪያ ሊሰሩ የሚገቡ ክፍተቶች መኖራቸውን ጠቅሰው ከጤና አንጻር በቂ መረጃ ያስፈልጋቸዋል ብለዋል። የጤና ተቋማት አደረጃጀት ብቻ ሳይሆን የሰው ኃይልንም በማሟላት ወጣቱን የሚመጥን አገልግሎት በመስጠት በየጊዜው እየተለዋወጠ ያለውን ዓለም እንዲዋጁ የተለያዩ የመረጃ ፕላትፎርሞችን ለመረጃ ማመቻቸት ተገቢ ነው ሲሉ ዶክተሩ አብራርተዋል። የስልጠናው ተሳታፊዎችም በወጣቶች ላይ በሚደርሱ የስነ ተዋልዶ ጤና ችግሮች ዙሪያ ግንዛቤ መፍጠራቸውን ጠቁመው ለአገልግሎቱ ተደራሽነትና ስኬታማ መሆን ሁሉም ባለድርሻ አካላት የበኩሉን እንዲወጣም አስተያየታቸውን አክለዋል።